ቋሚ ኮሚቴው በ140 ሚሊዮን ብር ወጪ በ6 ሄክታር መሬት ላይ እየተገነባ ያለውን የጃካራንዳ ሎጅ ተመልክቷል። የሎጁ ግንባታም እየተፋጠነ ይገኛል። በስራውም ከ180 በላይ ለሚሆኑ ዜጎች የስራ እድል ፈጥሯል ነው የተባለው። የሎጁ ግንባታ በሀገሪቱ የሚካሄደውን የአረንጓዴ ልማት ስትራቴጂ መሰረት ያደረገ መሆኑን በጎንደር ከተማ አስተዳደር ከተማ ልማት ኮንስትራክሽን መምሪያ የባለሀብት መሳብና መደገፍ ባለሙያ አቶ ተመስገን መለሰ ገልጿል። ባለሙያው በከተማው ያለውን የኢንቨስትመንት እንቅስቃሴ ማስረድቷል። ፈቃድ የሚወስዱት እዛው በኋላ ከተጣራ በኋላ የሚሰጣቸው ናቸው። ግን ፕራክቲካሊ ወደ እንትን ልማት የገቡት ኢንቨስትመንት ፈቃድ ያወጡትንም ያላወጡትንም ጨምሮ ከ630 በላይ ናቸው። እነዛኞቹ 850 በላይ የሆኑትኝ ወደ 8 ቢሊዮን ብር ያስመዘገቡ ናቸው። ሙሉ በሙሉ ወደ ተግባራ ከገቡ ወደ 46000 ሰው በላይ የስራ እድል የሚፈጥሩ ናቸው። ቋሚ ኮሚቴው በከተማ አስተዳደሩ በክልሉ መንግስትና በዓለም ባንክ ድጋፍ እየተገነባ የሚገኘውን ከአጠቃላይ ግንባታው 80% የተጠናቀቀውን የገበያ ማዕከልም ተመልክቷል። ገበያ ማዕከሉ አዘዞ አየር ማረፊያ ክፍለ ከተማ ነው ግንባታው እየተካሄደ ያለው። ግንባታው ሲጠናቀቅም በአካባቢው የሚታየውን የህገ ወጥ ንግድ እንቅስቃሴን ያስቀራል። በከተማው እየተገነባ ያለውና በርክክብ ላይ የሚገኘውን የአዘዞ አውቶቡስ መናኸሪያም ስራ ተጎብኝቷል። የአማራ ክልል ምክር ቤት የበጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ወርቅ ያሰፋ በከተማው የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል እንደሚገባ አሳስበዋል። ጥሩ ጥሩ ስራዎች ተሰርተዋል የሚል ያየን ያለ ነው። አንደኛ አሁን ቀደም ብለን ያየነው የገበያ ማዕከል ለከተማውን ከመቀየር በተጨማሪ ለበርካታ የስራ እድል ተጠቃሚዎች እድል የሚከፍት መሆኑ የስራ እድል ብዙ ሰዎች በዛ እንደሚሰማሩ አይተናል። ይሄ ደግሞ ለእነዚህ የስራ እድል ተፈጠረ ማለት ከተማው እንቅስቃሴ ላይ ትልቅ ውጤት ያመጣል የሚል ነገር አለ። የህግና ፍትህ ቋሚ ኮሚቴ ሰብሳቢ የተከበሩ አቶ አራያ ስላሴ አለሙ በከተማው የህዝቡን ተጠቃሚነት ለማረጋገጥ ትኩረት ሊሰጥ ይገባል ነው ያሉት። የህብረተሰቡ ጥያቄ አሁን የመንገድ የሌላው ጥያቄ የመብራት ጥያቄ በጣም እየሰፋ መጥቷል። ለዚህ ደግሞ መንግስት ያርግልኝ አይደለም እያለ ያለው ህብረተሰቡ በራሱ ይህን ያህል ድርሻ ይዤ መንግስት በዚህ መልክ እኔ ሊያግዘኝ ይገባል እያለ ስለሆነ ይህን እየተከታተሉ የህብረተሰቡን ለልማት ተነሳሽነት ማጠናከርና ወደሚፈለገው ልማት መሸጋገር ያስፈልጋል የሚል ነው ያለን እምነት።